ሰላም አድማጮች እንዴት ናችሁ? አዳጭር የስፖርት መረጃዎችን ከላንጋኖ ስፖርት ይዤላችሁ ቀርቤ ያለው በዛሬው ዕለት የተከሰቱ ዋና ዋና የሚባሉ መረጃዎችን ወደ እናንተ የማደርስ ይሆናል። የቼልሲው አማካይ ሜሰን ማውንት ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማጠናቀቅ በዛሬው ዕለት የሕክምና ምርመራውን አድርጓል። የሕክምና ምርመራውን እንዳጠናቀቀም እንዲሁም እስከ 2028 የሚያቆየውን የአምስት ዓመት ኮንትራት እንደተፈራረመም ተገልጿል። ተጫዋቹ ታዲያ ተጨማሪ በአንድ ዓመት ሊራዘምም እንደሚችል ነው የተገለጸው። ማርሴሎ ብሮዞቪች አልናስርን መቀላቀሉ ተገልጿል። ተጫዋቹ ታዲያ በ18 ሚሊዮን ዩሮ ነው ከኢንተር ሚላን ወደ አልናስር ዝውውር ያደረገው። የተጫዋቹ ኮንትራት ደግሞ እስከ 2026 እንደሚቆይ ነው የተገለጸው። ሃቪ ገላን ደግሞ ከሴልታ ቪጎ ወደ አትሌቲኮ ማድሪድ ጋር ያደረገውን ዝውውር በዛሬው ዕለት አጠናቋል። የሶስት ዓመት ኮንትራትም እንደተፈራረመ ነው የተገለጸው። የጀርመኑ ክለብ ኡኒዮን በርሊን የሊድስ ዩናይትዱን ብሬንዳን አሮንሰን ለማስፈረም መቃረቡ ተገልጿል። ተጫዋቹ ታዲያ በውሰት ውል ነው ወደ ኡኒዮን በርሊን ከሊድስ ዩናይትድ ዝውውር የሚያደርገው። ኪሚንጄ በዚህ ሳምንት ውስጥ የህክምና ምርመራውን እንደሚያደርግ ተገልጿል። ባየር ሙኒኮች ታዲያ የተጫዋቹን ውል ማፍረሻ የሚከፍል ይሆናል። ከዛ በኋላ ተጫዋቹ በዚህ ሳምንት ውስጥ ለባየር ሙኒክ መፈረሙ የሚረጋገጥ ነው የሚሆነው። ማንቸስተር ዩናይትዶች አንድሬ ኦናናን ማስፈረም ቢፈልጉም እስካሁን ግን ለተጫዋቹ የዝውውር ሂሳባቸው እንዳላቀረቡ ነው የተገለጸው። ይሁንና በዚህ ሳምንት ውስጥ ያቀርባሉ ተብሎ ይጠበቃል። የዴቪድ ደህያ ጉዳይም እስካሁን አልተጠናቀቀም። ተጫዋቹ ከማንቸስተር ዩናይትድ ጋር ያለው ኮንትራት ተጠናቆ በአሁኑ ሰዓት ፍሪ ኤጀንት ቢሆንም ማንቸስተር ዩናይትዶች ተጫዋቹን መልሰው ሊያስፈርሙት እንደሚችሉ ነው የተገለጸው። ብራይተኖች ባርት ቨርብሩገንን ማስፈረማቸው ተገልጿል። ይህ ግብ ጠባቂ ታዲያ ስሙ በተደጋጋሚ ከማንቸስተር ዩናይትድ ጋርና ከሊቨርፑል ጋርም ሲነሳ የነበረ ተጫዋች ነው። በመጨረሻም ታዲያ ተጫዋቹ በአሁኑ ሰዓት ለብራይተን መፈረሙን የተገለጸው። ተጫዋቹን ታዲያ ብራይተኖች ያስፈረሙት ከአንደርሌክት ነው። አሰልጣኝ ሮይ ሆድሰን ለተጨማሪ አንድ ዓመት ከክሪስታል ፓላስ ጋር ለመቆየት ተስማምተዋል። በዚህም መሰረት በቀጣዩ ዓመትም አሰልጣኝ ሮይ ሆድሰን ክሪስታል ፓላስን የሚያሰለጥኑ የሚሆነው። ሳንድሮ ቶናሊ በዛሬው ዕለት ኒውካስል ዩናይትድን መቀላቀሉ ይፋ ተደርጓል። ተጫዋቹ ታዲያ በ70 ሚሊዮን ዩሮ ወይንም ደግሞ 60 ሚሊዮን ፓውንድ ነው ኒውካስል ዩናይትድን የተቀላቀለው። ኒውካስሎች በቀጣይ ታዲያ ተጫዋቹን የሚሸጡ ከሆነ ኤሲ ሚላኖች 10% የሚሆነውን የተጫዋቹን ሽያጭ ገንዘብ የሚያገኙ ነው የሚሆነው። የሴልታ ቪጎ አማካይ ጋብሪ ቬጋ ወደ ፓሪስ ሳን ዠርማን ለመቀላቀል መቃረቡን ፉት መርካቶ ዘግቧል። የተጫዋቹ ስም በተደጋጋሚ ከሊቨርፑልና ከቼልሲ ጋር እየተነሳ ይገኛል። ነገር ግን አሁን ተጫዋቹ ፓሪስ ሳን ዠርማንን ለመቀላቀል መቃረቡ ነው እየተገለጸ የሚገኘው። ተጫዋቹ 34 ሚሊዮን ፓውንድ የውል ማፍረሻ ያለው ሲሆን ፒኤስጂዎች ታዲያ ለተጫዋቹ አሁን የሕክምና ለማድረግ መዘጋጀታቸውን ነው ፉት መርካቶ የዘገበው። ባየር ሙኒኮች የቶትናም ሆትስፐሩን የፊት መስመር አጥቂ ሃሪኬን ለማስፈረም አሁንም ድረስ እንቅስቃሴያቸውን አላቆሙም። ታዲያ ተጨማሪ ገንዘብ በመያዝ ወደ ቶትናም ሆትስፐር ለማምራት ማቀዳቸውን ነው ዴይሊ ሜል የዘገበው። የባርሴሎና ባለስልጣናት ክሌመን ሌንግሌ በዚህ የዝውውር መስኮት ወደ ቶትናም ሆትስፐር በቋሚነት ዝውውር ያደርጋል ብለው እንደሚያምኑ ነው እየተገለጸ የሚገኘው። ተጫዋቹ ታዲያ በውሰት ነው ከቶትናም ሆትስፐር ጋር እያሳለፈ የሚገኘው። አሁን ታዲያ በቋሚነት ወደ ቶትናም ሆትስፐር ዝውውር ያደርጋል ተብሎ ነው የሚጠበቀው። ቼልሲዎች ዱሳን ቭላሆቪችን ከጁቬንቱስ ለማስፈረም 50 ሚሊዮን ፓውንድ የዝውውር ሂሳብ ማቅረባቸውን ኮሬሮ ዴላ ሴራ ዘግቧል። ነገር ግን የቀረበው የዝውውር ሂሳብ ውድቅ መደረጉን ነው ኮሬሮ ዴሎ ሴራ የዘገበው። ጁቬንቱሶች ታዲያ ለተጫዋቹ ዝውውር 68.7 ሚሊዮን ፓውንድ ወይንም ደግሞ 80 ሚሊዮን ፓውንድ እንደሚፈልጉ ነው የተገለጸው። ስቴቨን ጄራርድ የአልኢትፋቅ አሰልጣኝ መሆኑ ተረጋግጧል። አሰልጣኙ ታዲያ ከዚህም በፊት ከአስቶን ቪላ ጋር ነበረ ለመጨረሻ ጊዜ ያሳለፈው። አሁን ታዲያ የአልኢትፋቅ አሰልጣኝ መሆኑን የተረጋገጠው ስቴቨን ጄራርድ በቀጣይ የሳውዲውን ክለብ የሚያሰለጥን ነው የሚሆነው። ቶተናም ሆትስፐር የወልፍስበርጉን ተከላካይ ሚኪ ቫንደቬን ለማስፈረም እንቅስቃሴ መጀመራቸው ተገልጿል። ቶተናም ሆትስፐሮች ታዲያ በዚህ የዝውውር መስኮት ሁለት ተከላካዮችን ያስፈርማሉ ተብሎ ይጠበቃል። አንደኛው ታዲያ ለወልፍስበርግ የሚጫወተውና በሊቨርፑልም እየተፈለገ የሚገኘው ሚኪ ቫንደቬን ሲሆን፣ ሌላኛው ተጫዋች ደግሞ ኤድመን ታፕሶባ እንደሆነ ነው የተገለጸው። የክሪስታል ፓላሱ ተጫዋች ዊልፍሬድ ዛሃ ከላዚዮ ፌነርባችና አልናስር ጋር በጥቅማጥቅም ዙሪያ መስማማቱ እየተገለጸ ይገኛል። ነገር ግን ለየትኛው ክለብ መፈረም እንዳለበት እንዳልወሰነ ነው ስካይ ስፖርት የዘገበው። ተጫዋቹ በሻምፒዮንስ ሊግ መጫወት የሚፈልግ ከሆነ ለላዚዮ መፈረም እንደሚኖርበት ነው እየተገለጸ የሚገኘው። ክሪስታል ፓላሶችም ተጫዋቹን በክለባቸው ለማቆየት ጥያቄ አቅርበውለት ነበር። ግራኒት ዣካ ወደ ባየር ሊቨርኩሰን ለመዘዋወር መቃረቡ እየተገለጸ ይገኛል። ባየር ሊቨርኩሰኖች ታዲያ ለተጫዋቹ ዝውውር 21.5 ሚሊዮን ፓውንድ ለመክፈል መስማማታቸው ነው እየተገለጸ የሚገኘው። አስቀድሞ ለተጫዋቹ ዝውውር 13 ሚሊዮን ፓውንድ ለመክፈል ተዘጋጅተዋል ቢባልም አሁን ግን ሁለቱ ክለቦች በ21.5 ሚሊዮን ፓውንድ ላይ መስማማታቸውን ነው ፉትቦል ለንደን የዘገበው። ሊቨርፑሎች የ19 ዓመቱን የሳውዝሃምፕተን አማካይ ሮሚዮ ላቪያ ለማስፈረም እንቅስቃሴ ለመጀመር መዘጋጀታቸው ተገልጿል። ሳውዝሃምፕተኖች 50 ሚሊዮን ፓውንድ ለተጫዋቹ ቢፈልጉም ሊቨርፑሎች ግን ከዛ ያነሰ ዋጋን በማቅረብ የዝውውር ጥያቄያቸውን ለመጀመር መዘጋጀታቸውን የተገለጸው። ክሪስቲያን ፖሊሲች ከሊዮንና ከኤሲ ሚላን ጥያቄ የቀረበለት ሲሆን ተጫዋቹ ኤሲ ሚላንን ለመምረጥ መዘጋጀቱን ኢኤስፒኤን ዘግቧል። የሊግ አንድ ክለቡ ሊዮን ለተጫዋቹ ዝውውር 21 ሚሊዮን ፓውንድ ያቀረበ ቢሆንም ኤሲ ሚላኖች ግን ከዛ ያነሰ ዋጋ ማቅረባቸውን የተዘገበው። ተጫዋቹ ወደ ሊዮን ከማምራት ይልቅ ኤሲ ሚላንን መምረጡን ነው ኢኤስፒኤን የዘገበው።